ምንም ስራ ሳትሰሩ የስልክ ጥሪዎችን በመቀበል ብቻ ገንዘባችሁን በሞባይል ካርድ እንዲሁም ደግሞ በፔፓል የምታገኙበት ምርጥ መንገድ ይዤላችሁ መጥቻለሁ። እስከመጨረሻው ተከታተሉኝ። አፕሊኬሽኑን እንዴት መጫን እንዳለባችሁ መጨረሻ ላይ አሳያችኋለሁ። የአፕሊኬሽኑ ስም ሪንግ አፕ ይባላል። እዚህ አፕሊኬሽን ላይ ምን ማድረግ ነው የምትችሉት? በቀላሉ ጥሪዎችን በመቀበል ገንዘብ ማግኘት ትችላላችሁ። አፕሊኬሽኑን እንደከፈታችሁት ከላይ ሳይን አፕ የሚል ኦፕሽን አለ። ሳይን አፕ የሚለውን ኦፕሽን ክሊክ እናረጋለን። ክሊክ ካረግን በኋላ ሬጂስተር እናረጋለን ማለት ነው። ምንም አይነት ፐርሚሽን ከጠይቃችሁ አክሰፕት ወይም ደግሞ አሎ ማረጋችሁን እንዳትረሱ። እንደምታውቁት ኮንታክት፣ ፎን ኮል እንዲሁም ደግሞ ሜሴጅ ፐርሚሽን ጠይቆኝ አሎ አርጌዋለሁ። አሎ ካረጋችሁ በኋላ ፕራይቬሲ ፖሊሲና አይ አም ኦቨር 80 years old የሚለውን ቼክ ታረጋላችሁ። በመቀጠል ስታርት የምትለዋን ክሊክ ታረጋላችሁ። እዚህ ላይ ስልክ ቁጥራችሁን ታስገባላችሁ። ይሄ የኔ ስልክ ቁጥር አይደለም። ያው ስልክ ቁጥራችሁን ካስገባችሁ በኋላ ምንድነው ኮንፈርም ነምበር የምትለዋን ክሊክ ታረጋላችሁ። ስልክ ቁጥራችሁን ስታስገቡ በ0 እንዳትጀምሩ፣ 0ን ትተውና በ9 ነው የምትጀምሩት ማለት ነው። በመቀጠል ወደ ስልካችሁ ሜሴጅ ልክላችኋል። ያው እኔ 2 ጊዜ ወይም 3 ጊዜ ሬጂስትሬሽን ሞክሬያለሁ። የመጀመሪያው ቬሪፊኬሽን ላይ ወይም ደግሞ የመጀመሪያው ቬሪፋይ የምታደርጉበት ስቴፕ ላይ ሜሴጅ አይልክላችሁም። ነገር ግን ጠብቃችሁ ወይም ደግሞ ግማሽ ደቂቃ ማለት ነው 1 ደቂቃ ጠብቃችሁ ከ1 ደቂቃ በኋላ ደግሞ ሪሴንድ ማድረግ ትችላላችሁ ማለት ነው። ስለዚህ 1 ደቂቃ ከጠበቃችሁ በኋላ ሪሴንድ ትሉታላችሁ። ነገር ግን ከዛ በፊት ቀድሞ ከገባላችሁ አውቶማቲካሊ ቬሪፋይ ስለሚያደርግ ትጠብቁታላችሁ ማለት ነው። እንደምታውቁት 1 ደቂቃ ካለፈ በኋላ ሪሴንድ ኮድ የምትሏ ትመጣለች። እሷን ክሊክ ታረጋላችሁ። በሁለተኛ ጊዜ ሪሴንድ በመታረጉበት ጊዜ አውቶማቲካሊ ራሱ ቬሪፋይ ያደርግላችኋል። ማንሳት አይተበቅባችሁም፣ ምንም ማድረግ አይተበቅባችሁም። አውቶማቲካሊ ስልካችሁ በራሱ ቬሪፋይ ያደርግላችኋል ማለት ነው። እንደምታውቁት ፕሊስ ዌይት ይላል። እንደምታውቁት ኮንግራቹሌሽን ይላል። በሜሴጅም ይመጣላችኋል። በመቀጠል የራሳችሁን ስም ታስገባላችሁ። እዚህ ጋር የምታስገቡት ስም በኋላ ዲስፕሌይ የሚደረገው ስም ስለሆነ የፈለጋችሁ ስም ማስገባት ትችላላችሁ። እኔ ለአሁኑ ኢትዮ ኦንላይን ጆብ ብለዋለሁ። ኢትዮ ኦንላይን ጆብ ብዬ ከጨረስኩኝ በኋላ ኔክስት የምትለዋን ክሊክ አረጋለሁ። ቀጣይ ደግሞ ስቴፑን አብረን ያለን ማለት ነው። እዚህ ጋር ኢንተር ዘ ኮድ ሂር የሚላለ። ስለዚህ እዚህ ጋር ቴክስቱ ላይ ወይም ደግሞ ፊት ለፊት የምታዩትን ነምበር ወይም ደግሞ ማስገባውን ነምበር ታስገባላችሁ ማለት ነው። ኮዱን በማስገባታችሁ ምንም ይቀንስ ነገር የለም። ለናንተ ስታርታፕ እንዲሆን ትንሽ ብር ይሰጣችኋል። እንዲሁም ደግሞ የኮዱ ባለቤት ለኔ ትንሽ ይልክልኛል ማለት ነው። ስለዚህ ኢኳል ቤኔፊት ነው የምናገኘው ማለት ነው። እንደምታውቁት ቢኒያም የሚል ይመጣል። ከዚህ በፊት ክሬት ያደረኩት ነው። በመቀጠል ኮንፈርም የምትለዋን ክሊክ ታረጋላችሁ። ትክክለኛ ኮድ መጠቀማችሁ እንዳትረሱ። በመቀጠል እዚህ ላይ ያመጣላችኋል። እንደምታውቁት ይሄኛውን ኦኬ እንለዋለን። ምንድነው አፕሊኬሽኑን ከጫንም በኋላ ሞር ገንዘብ እንድናገኝ ወይም ደግሞ ሞር ገንዘብ እንዲኖረን ማድረግ የሚገባን ነገሮች አብረን እናያለን ማለት ነው። እንደምታውቁት አሁን ኮንታክቴን ሲንክ እያረኩኝ ነው ወይም ደግሞ ኮንታክቴ እዚህ አፕሊኬሽን ላይ እንዲታዩ ወደዚህ ሲንክ እያረኩኝ ነው። አፕሊኬሽኑና የኮንታክት ወይም ደግሞ ስልኬ ላይ ያሉትን ኮንታክቶች ሲንክ ወይም ደግሞ ያጣመረ ነው ማለት ነው። ሲንክ አድርጎ ከጨረሰ በኋላ ደግሞ ምንድነው አንዳንድ አሎ ማድረግ ያለብን ፐርሚሽኖች ወይም ደግሞ አፕሊኬሽኑን ጭነ እንደጨረስን ማድረግ የሚገባን ነገሮች አሳያችኋለሁ ማለት ነው። እነዚህ ሴቲንጎች ስፔሻሊ ሞር ገንዘብ እንድታገኙ ያግዛችኋል። እንደምታውቁት ታስካችሁን ወይም ደግሞ የተደወለላችሁን ስልክ ለማየት ታስኩስ መግባት ትችላላችሁ ማለት ነው። ምናልባት እንደዚህ አይነት ማስጠንቀቂያ ከመጣላችሁ ኦኬ የምትለዋን ክሊክ ታረጋላችሁ። ይሄ አፕሊኬሽን ምንድነው የሚያደርገው? ስልክ ጥሪዎችን እናንተ ጋር ይልካል ወይም ደግሞ ስልክ ጥሪ ወደ እናንተ ይመጣል። በመቀጠል ይጣራና ይዘጋል ራሱ ማለት ነው። አውቶማቲካሊ ነው የሚዘጋው፣ ጠርቶ ነው የሚዘጋው ማለት ነው። ስለዚህ ከዘጋ በኋላ እዚህ ጋር የምትመለከቱትን ብር ይሰጣችኋል። ለምሳሌ አንድ ኮል ሪጀክት ስላደረጋችሁ ብቻ 1 ብር ከ3 ሳንቲም ይሰጣችኋል ማለት ነው። ምንም ማድረግ አይተበቅባችሁ። ስራችሁን እየሰራችሁ አፕሊኬሽኑን ባክግራውንድ ላይ ረን ማድረግ ትችላላችሁ። በስተቀኝ ከላይ ያለችዋን ፕሮፋይል ምልክት አንዴ ክሊክ አረጋለሁ። በመቀጠል ማድረግ የሚገባችሁ ነገር እዚህ ጋር ሰጋችኋለሁ። ወደ ታች ስክሮል ታረጉና ፐርሚሽን ወይም ደግሞ ፐርሚሽን ኦፍ አፕሊኬሽን ምትሏን ክሊክ ታረጋላችሁ። መጀመሪያ ማስተካከል ያለባችሁ ይሄንን ነው። ወደ ታች ስክሮል ታረጉና አሎ ማድረግ ያለባችሁን ፐርሚሽኖች አሎ ታረጋላችሁ። ለምሳሌ እኔ የመጀመሪያውን አሎ ላለው ወደ ሴቲንግ ይወስደኛል። በመቀጠል እዚህ ሴቲንግ ላይ ሪንግ አፕ ሚለውን
ኦን አረጋዋለሁ ወይም ደግሞ አሎ አረጋዋለሁ ማለት ነው። ከዛ ተመልሼ ወደ አፕሊኬሽኑ መጣለሁ። የቀሩኝን ፐርሚሽኖች አሎ አረጋለሁ ማለት ነው። ስለዚህ አውቶ ባላንስ የሚለውን ወይም ደግሞ አውቶ አክሰሲቢሊቲ ሴቲንግ የሚለውን ክሊክ አረግና ወደ አክሰሲቢሊቲ ሴቲንግ ያመራኛል። ኢንስቶል ሰርቪስ የሚለውን ክሊክ አረጋለሁ። ሪንግ አፕ የምትለዋል ኦፕሽን ወይም ደግሞ ሴቲንግ ኦን አረጋዋለሁ። በመቀጠል አሎ እለዋለሁ ማለት ነው። አሎ ካልኩት በኋላ ወደ አፕሊኬሽኑ ተመልሼ እገባለሁ። በመቀጠል መጨረሻ አውቶ ባላንስ ቼኪንግ የምትለዋል አሎ እላታለሁ። በመቀጠል ፐርሚሽኑን ጠቅላላ አሎ አርጌ ጨርሻለሁ። ቀጣይ ስቴፕ ደግሞ የሚሆነውን አሳያችኋለሁ። ገንዘብ እንዴት ማግኘት እንደምትችሉ አሳያችኋለሁ። ቅድም እንዳልኳችሁ ባክግራውንድ ላይ ነው ረን የምታረጉት። ኖቲፊኬሽን ላይ እንደምታዩት ታስክ አውቶ ኢኔብልድ የሚል ይመጣላችኋል ማለት ነው። አውቶ ኢኔብልድ ምንድነው? አውቶማቲካሊ ስልኮች በሚደወሉበት ጊዜ አውቶማቲካሊ ሪጀክት አድርግቶ ገንዘብ የምታገኙበትን ሚንስ ያመቻችላችኋል። ቅድም ሴቲንጎችን ያበራናቸው ወይም ደግሞ ኦን ያረግናቸው አንደኛው ምክንያት ምንድነው? አውቶማቲካሊ እነዚህን ኮንታክቶች ወይም ደግሞ እነዚህን ፎን ኮሎች ኮንትሮል እንዲያደርግልን ነው ማለት ነው። ስለዚህ ኦልዌይስ አሎ ያልተደረገ ፐርሚሽን ካላችሁ ገብታችሁ ቼክ አድርጉት፣ ገብታችሁ ኦን አድርጉት ማለት ነው። ኢን አፕሊኬሽን እንደወድ ያደረገኝ አንደኛው ምክንያት ምንድነው? ኦንላይን ሰፖርት አላቸው። ማንኛውንም ጥያቄ ምናልባት ደግሞ ተደውሎ ገንዘቡ ካልደረሳችሁ ወይም ደግሞ ካሽ አውት አድርጋችሁ ካልደረሳችሁ ኮንታክት ማድረግ ትችላላችሁ ማለት ነው። በቀላሉ ይሄንን መንገድ ተጠቅማችሁ ማንኛውንም ሰፖርት ማግኘት ትችላላችሁ። ምናልባት ደግሞ ከውጭ ተደውሎላችሁ ኮሉ ደርሷችሁ ገንዘቡ ካልደረሳችሁ ዩአን በተን ጋር ኮል ምትሏን ክሊክ አድርጋችሁ ፎቶ ስክሪንሾት አንስታችሁ የተደወለላችሁ ስልክ ስክሪንሾት አንስታችሁ አታች አድርጋችሁ ገንዘባችሁን መቀበል ትችላላችሁ ማለት ነው። ይሄ ስፔሻሊ ፎን ኮል ደርሷችሁ አውቶ ሪጀክት አድርግቶ ገንዘብ ማይልክላችሁ ማይጨምርላችሁ ከሆነ ነው። እንደምታዩት አሁን ከረንትሊ ያለኝ ባላንስ 0 ብር ነው የሚለው። ትንሽ ሰርቼ ምን ያህል በትንሽ ቀን ውስጥ ብዙ ማግኘት እንደቻልኩኝ አሳያችኋለሁ። እናንተም በቀላሉ የራሳችሁን ስራ እየሰራችሁ እንዴት ብዙ ገንዘብ ማግኘት እንደምትችሉ እዚሁ ላይ ማየት ትችላላችሁ ማለት ነው። ትንሽ ሰዓታት በኋላ እንደምታዩት 12 ብር ከ4 ሳንቲም ኦሬዲ ደርሻለሁ። ያን ያህል ጊዜ አልፈጀብኝም፣ በትንሽ ሰዓት ውስጥ ነው ያገኘሁት። ስለዚህ እናንተም ቀጥታ አፕሊኬሽኑን ባክግራውንድ ላይ ረን ያረጋችሁ በቀላሉ ምን ማድረግ ትችላላችሁ? ገንዘብ earn ማድረግ ትችላላችሁ ማለት ነው። ኮልስ ገብቻ አሳያችኋለሁ። አብዛኛውን ጊዜ የሚደወለው ከውጭ ሀገር ነው። እንደምታዩት የመጀመሪያው +7 ነው የሚለው። ስለዚህ ከውጭ ሀገር ስልክ ቁጥሮች ለቴስት ይደወላሉ ወይም ደግሞ ቴስት ለማድረግ ይደወላሉ። በቀላሉ እናንተ ደግሞ እነዚህን ቴስት ኮሎች በማንሳት በቀላሉ ምን ማድረግ ትችላላችሁ? ስልካችሁ ላይ ገንዘብ earn ማድረግ ትችላላችሁ ማለት ነው። እንደምታዩት አብዛኞቹ ኮሎች +7 ያላቸው ናቸው። አንዳንድ ጊዜ ከዩኤስኤ የሚደውልላችኋል፣ ከ+7 የሚደውልላችኋል። +7 I don't know የምን ካንትሪ እንደሆነ ባላቅም +7 ወይም ደግሞ ከውጭ ሀገሮች ስልኮች ይደውላሉ። ማንሳት አይለባችሁም። አውቶማቲካሊ ሪጀክት ይደረጋሉ። ስልኩ ወይም ደግሞ አፕሊኬሽኑ አውቶማቲካሊ ስልኩን ይዘጋዋል። ስልኩን ከዘጋው በኋላ በቀላሉ ምንድነው እናንተ ገንዘብ ታገኛላችሁ ማለት ነው። ስለዚህ ይሄ አፕሊኬሽን የሚከፍላችሁ ለምንድነው? ቴስት ኮሎችን ወደ እናንተ በመላክ ቴስት በማድረግ በቀላሉ ገንዘብ ማግኘት ትችላላችሁ ማለት ነው። ሪፈራል ፕሮግራም አላቸው። ሪፈራል ፕሮግራም ምንድነው? የእናንተን ኮድ ሰው ባስገባ ቁጥር እናንተ ገንዘብ ተከፋይ ትሆናላችሁ ማለት ነው። የሀገሩ ሪፈራል ቦነሱም ወይም ደግሞ ሪፈራል ገንዘቡ ይለያያል ማለት ነው። እንዴት ነው ካሽ አውት የምናደርገው የሚለው እናያለን። ከላይ ያላችሁን 12 ብር ከ40 ሳንቲም የምትሏን ክሊክ አደርጋለሁ። እንደምታዩት ሁለት ኦፕሽን አላችሁ። እናንተ ባላችሁ ገንዘብ አማውንት ማውጣት ትችላላችሁ። ሁለት ኦፕሽን አለ። አንደኛው በሞባይል ካርድ ነው ይሄኛው ኦፕሽን። ሁለተኛው ደግሞ በፔፓል ማውጣት ትችላላችሁ ማለት ነው። በሞባይል ካርድ ለማውጣት ሚኒመም ካሽ አውቱ 20 ብር ነው ማለት ነው። ከረንትሊ እኔ ያለኝ 12 ብር ከ40 ኢትዮጵያን ብር ነው። በፔፓል ለማውጣት ደግሞ 264 ብር መኖር አለበት ማለት ነው። ስለዚህ በፔፓል መቀበል ከፈለጋችሁ የፔፓል ኢሜላችሁን ወይም ደግሞ ፔፓል ክሬት ያደረጋችሁበትን ኢሜል ማስገባት አለባችሁ ማለት ነው። በመቀጠል ዊዝድሮ ምትለውን ክሊክ ታደርጉት ዳይሬክትሊ በፈጣን ስፒድ ዊዝድሮ ያደርግላችኋል ማለት ነው። ነገር ግን ፔፓል ክሬት ካላረጋችሁ እንዴት ክሬት እንደምታደርጉ ከታች ቪዲዮ ዲስክሪፕሽን ስር ወይም ደግሞ ኮሜንት ሴክሽን ላይ ድሮፕ አደርግላችኋለሁ። ገብታችሁ ቼክ ማድረግ እንዳትረሱ። በቀላሉ በዚህ መልኩ ገንዘባችሁን ቀጥታ በሞባይል ካርድ ማስላክ ትችላላችሁ ማለት ነው። አብዛኛውን ጊዜ ስልካችን ላይ ከተላከ በኋላ ይሄ አፕሊኬሽን ደስ የሚለው ምንድነው? ወዲያው ነው የሚልክላችሁ። ዳት ማች አያቆያችሁ ማለት ነው። ቀጥለው ደግሞ እንዴት አፕሊኬሽኑን ኢንስቶል ማድረግ እንዳለባችሁ አሳያችኋለሁ። ከታች አክቹአሊ ዲስክሪፕሽን ስር ሊንክ አስቀምጥላችኋለሁ። ሊንኩን ክሊክ ስታደርጉ ቀጥታ ወደ ፕሌይ ስቶር ይወስዳችኋል። እንም ደግሞ ፕሌይ ስቶር ውስጥ ገብታችሁ ሪንግ አፕ ዊዛውት ስፔስ ያለ ስፔስ ሪንግ አፕ ብላችሁ ሰርች ታረጋላችሁ። ሰርች ካረጋችሁ በኋላ በዚች አይከን ያለችዋን ወይም ደግሞ የውሻ ምልክት ናት። የውሻ ምልክት ያለችዋን ክሊክ አድርጋችሁ ስልካችሁ ላይ ኢንስቶል ማድረግ ትችላላችሁ። ኢንስቶል ካረጋችሁ በኋላ
ዳይሬክትሊ ኦፕን ማድረግ ቻላችሁ ምናልባት ደግሞ አፕሊኬሽኑ ላይ እየሰራችሁ ከትንሽ ጊዜ በኋላ ገቢያችሁ ዝቅ ያለ ከመጣ ማድረግ ያለባችሁ ምንድነው አፕሊኬሽኑን ከነገና ከፍቼ ያሳጋችኋለሁ ስልካችሁ አውቶማቲካሊ ሴቲንጎችን ኦፍ ስለሚያደርግ ወይም ደግሞ አፕሊኬሽኖችን ኦፍ ስለሚያደርግ ኦልዌይስ ፕሮፋይላችሁ ላይ ገብታችሁ ፐርሚሽን ኦፍ አፕሊኬሽን ሚለው ላይ ገብታችሁ ኦልዌይስ እነዚህን ፐርሚሽኖች አለው ማድረግ እንዳትረሱ ማታ ስትተኙ አፕሊኬሽኑን ከፍታችሁ ሎክ አድርጋችሁ ስልካችሁን ገንዘብ ማፈስ ማግኘት ትችላላችሁ ከወደዳችሁ ላይክ ማድረግ እንዳትረሱ ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ ቀጣይ ገንዘብ ማግኛ ቪዲዮዎች ላይ እስከምንገናኝ ድረስ ለአሁኑ